የማረቆ በህረሰብ ያገር ሽማግሌው አቶ ዲላያሱ በኢትዮጵያዊ ባህል አግጠው ለየት ያለ ሲካ የተባለችውን የሰላም በትር ይዘው ደስታቸውን ለመግለጽ በመስቃን በተጉራግና በማረቆ ህዝቦች የሰላም ኮንፈረንስ ላይ ተገኝተዋል። በመጽሐፍ ቅዱስ የሙሴ በትር ይባላል። የነብዩ ሞሳ ወይም ሙሴ ይላል። የሱ በትር ነው። የርቅ ጊዜ የሚያዝ ነው። በማረቆ ደግሞ ሲካ ይባላል። የሽማግሌዎች ምርኩዝም ነው። ደግሞ ማስታረቂያ ክፉን የሚጥሉበት መልካሙን የሚያቆሙበት በትር ነው። ታሪካዊ ነው። ለዚህ ያስኩት የመስቃን በተጉራጌና ማረቆ ማህበረሰብ በመካከላቸው ተፈጥሮ የነበረውን ግጭት የሁለቱ ማህበረሰብ የጋራ እሴት በሆነውና ጉዳ በተሰኘው ባህላዊ ስርዓት አስረው ዘላቂ ሰላምን አስፍነዋል። ይህን ተከትሎም የሁለቱ ህዝቦች የሰላም ኮንፈረንስ በጉራጌ ዞን እንሰኖ ከተማ አስተዳደር ተካሂዷል። የመስቃንና የማረቆ ወረዳ ነዋሪዎችም አስከፊውን ጊዜ አልፈው ለሰላም በመብቃታቸው መደሰታቸውን ገልጸዋል። በጣም ላቅ ያለ ደስታ ነው ያለን። በተለይ በዛሬው ቀን መድረሳችን ለዚህ ቀን ያበቃን ፈጣሪ ይመስገነው። በዛሬ ቀን ያው እስካሁን በነበረው ሂደት ላይ 3 አመት በቀውስ እናቶች አዛውንቶች ሲንገላቱ የነበረበት አካባቢያችን የሰላም ጦት የነበረበት ነው። ዛሬ ህብረተሰቡ እርስ በርሱ ተገናኝቶ በኮንፈረንስ በእንደዚህ አይነት ደስታ መገናኘትና ታላቅ የሆነ ደስታ ተሰምቶናል ማለት ነው። አገር ዛሬ በፍቅር በአንድነት እየደመረች ባለችበት ሰዓት እንደዚህ አንድነት መፈጠሩ በጣም ለኔ መልካም ነገር ነው ይፈጠራልኝ። ከላይ ነው የሚመስለኝ። እኔ ከላይ አላህ ራሱ ፈቅዶልን ነው ከላይ ይመስለኛል እንጂ 4 አመት ድረስ ስንት ነገር ሲባል የተደከመበት ጉዳይ ክልሉ ባደረገው ጥረት፣ የክልልና የዞን አመራሮች ባደረጉት ጥረት የተሳካ ስራ ሰርተዋል። የተሳካ ህዝቡን ያስደሰተ ህዝቡ በለቅሶ ሲለቃቀስ ሲታይ እውነቴን ነው በጣም ነው እንትን የሚለው። ህዝቡ በቃ ተገናኝቶ ሲለቃቀስ ሲታይ ለካ ጥቂት ሰዎች ነበረ ለካ ህዝቡን ሲበጠብጡ ተነበሩት ጁንታ አመለካከት ያላቸው ጁንታዎች ነበር ሲበጠብጡ እንደሆነ ተረድቻለሁ በራሴ በግሌ ማለት ነው። በጣም ከባድ ነበሩ ለሁለቱም ብሔረሰቦች። የሰዎች ህይወት ወድሟል፣ ንብረት ጠፍቷል። ብዙ መከራና ስቃይ ሰቆቃ ውስጥ የነበሩበት ሂደት ነበር ሁለቱም ብሔረሰቦች እና የነበረው ነገር ማስተዋስ በጣም ይከብዳል። የነበረው ነገር በጣም ይከብዳል፣ ሚከብድ ነው። ለረጅም ዘመናት በአብሮነትና በአንድነት ተሳስረው የቆዩት የመስቃንና ማረቆ ማህበረሰቦች ባለፉት 3 አመታት በመካከላቸው በተፈጠረው ግጭት ብዙ ዋጋ መክፈላቸውንም በቁጭት ያስታውሳሉ። እንግዲህ አሳዛኝና በደም አሳፋሪ ሁኔታ ነው የተፈጠረው። ግን እግዚአብሔር በጊዜ ሁሉ ነገር ውብ ስለሚያደርግ ፈጣሪ አስተካክሎታል። በማስተካከሉ ደስ ብሎኛል። ስለዚህ ይሄ በተለይ ጁንታው ርጅራጆች በየአካባቢው የቀበረው ፈንጅ ነበረ። የብሔር ሲነካ ሁሉም ሴንሲቲቭ ስለነበረ ይሄ ግጭት እንዲነሳ አደረገው። ነገር ግን ዛሬ ያን ረስቶ ሞቱንም ቁስሉንም ንብረቱንም ረስቶ በአንድነት በፍቅር እየተደሰትን ያለንበት ሰዓት ነው። የመስቃን ቤተጉራጌ እና የማረቆ ብሔረሰብ ወንድማማቾች ናቸው። አንድ ላይ የኑሩ ህዝቦች ናቸው፣ ወንድማማቾች ናቸው። በዚህ መካከል ግጭት ተፈጥሯል። ያ ግጭት ዛሬ እልባት አግኝቶ እዚህ ደረጃ ላይ በመድረሳችን ሁላችንም ደስ ብሎናል። ከ88 ሰዎች በላይ ጠፍተዋል። እነዚህ ሰዎች አሁን ዓለም ተደምራ ብትመጣ አንዳቸውን መግዛት አንችልም። ስህተት ነው፣ አልፏል። ኪሳራው በጣም ከባድ ነው። ንብረት እንደ ንብረትነት ይተካል፣ ግን ሰውን መተካት አይቻልም። እቺ ዓለም ዛሬ ብትሸጥ አንድ ሰው ማምጣት አይችልም። ከባድ ነው ኪሳራው። በአካባቢው ተፈጥሮ በነበረው የጸጥታ ችግር ከምስራቅ መስቃንና ማረቆ ወረዳ በርካታ ቤተሰብ ያላቸው ከ1800 በላይ አባና ማወራዎች የተፈናቀሉ ሲሆን ከ1200 በላይ ቤቶችም ሙሉ በሙሉ መውደማቸውን ከዞኑ ያገኘነው መረጃ ያመለክታል። ታዲያ እነዚህን ሀብት ንብረት የወደመባቸውን ዜጎች ለመደገፍና ለማቋቋም አጠቃላይ በጉራጌ ዞን የሚገኙ 19 መዋቅሮች ድጋፋቸውን ጀምረዋል። በሰላም ኮንፈረንሱ ላይ ያገኘናቸው የምስራቅ መስቃንና ማረቆ ወረዳ ነዋሪዎችም ተፈናቃዮችን ለማቋቋም በሚደረገው ጥረት የድርሻቸውን እንደሚወጡ ተናግረዋል። አሁን በሰላም ላይ የተፈጠረውን ነገር በራሳችን ሲደርስ ነው ያየ ነው። ስለዚህ ክስተቱ ምንድን ነው? አሁን ሰው ራሱ ኑሮውን ለማሸነፍ ጥረት ሲያደርግ የነበረውን ነገር ሙሉ በሙሉ ያንትቶ ዛሬ ምን ይፈጠራል ብሎ በጭንቀት በተለያየ በቃ ሀሳብ ውስጥ ወይም በልጆቼ ላይ ምንደርስብኛል፣ በቤቴ ላይ ምንደርስብኛል፣ ወይም በህብረተሰቡ ምን አደጋ ይመጣል የሚል ሀሳብ ውስጥ በመግባት በቃ ከሁሉም ነገር ላይ በቃ ሀሳባችን ሰብሰብ አድርገን ወደ ልማት እንዳንገባ አድርጎናል። አሁን ማረቆ የመጡ የመስቃን ቤተሰቦቻችን አሉ። ይነሱን
እርስ በራሱ ህዝቡ ያቋቁማል ነው። እርስ በራስ አንድ የሚያደርግ ህብረተሰብ ነው። የኛ ህብረተሰብ ነገ የእያንዳንዱን ቤት ይሰራል፣ ራሱ ይሰራል። እርስ በራሳቸው ይተዋወቃሉ፣ እንዴት መኖር እንዳለባቸው ይተዋወቃሉ። አሁን ትላንትና አይቻለሁ፣ ባህር ዛፉ፣ ግርግዳው፣ አጠናው፣ እንጨቱ ከወልቂጤ ሳይቀር ሰባት ቤት እንጨት ብዙ አለ። ከዛ መጥቶን በየቀያቸው ሲራገፍ አይቼ ደስ ብሎኛል። ተደጋግፎ ተረዳድቶ ለመስራት ዝግጁ ነው ህዝብም መንግስትም። እርስ በርሱ ባህሉ አለ፣ የጉራጌ ባህል አለ፣ የማረቆ ባህል አለ። የእያንዳንዱ ብሔረሰብ ባህል ስላለ መተጋገዙ መደጋገፉ በጣም በሚያስደስት ጀምሮታልና በአጭር ጊዜ ውስጥ ይሰራል።